ሁሌ እንደምንለው አሁንም እኔ እንደምደግመው በፋና ቀለማት ህይወት አለ። ዛሬም ይሄንን ህይወት ይዘን እናወራለን። የጓዳችንን ሐሳባችንን ባይምሮ ያሰብነውን ከወዳጆቻችን ጋር ያነሳነውን ጉዳይ አነሳና ሚሊዮኖች ቢሰሙት ብለን ስለተዘጋጀን በዛ መንፈስ አብረን እንቆያለን። በእያላችሁበት መልካም የረፍት ቀን እንዲሆንላችሁ እመኛለሁ። የዛሬ እንግዳዬ አቶ ይመስገን ሞላ ናቸው። አቶ ይመስገንን አንቱ ማለት በጣም ያስቃል። አብረን ስለምንውል አብረን ስለምንሰራ ይመስገን ሞላ ባልደረባችን ነው፣ ወዳጃችን ነው፣ ታላቅ ወንድማችን ነው። ዛሬ እንደው አንዳንድ ነገር እያነሳን ብዬ እንድንጫወት ጋብዣዋለሁ። አንድ ደግሞ በባለፉት ሳምንታት ይህንን የመሰለ ማለፊያ መጽሐፍ ጽፎ ሰጥቶናል። ስለዚህ እናወራለን። በዛ መንፈስ ነው የምንቆየው። ደህና ነህ ይመስገን? እግዚአብሔር ይመስገን። እንዴት ነህ? ሰላም ነው? ዘንጠሃል በጣም። ታንክ ዩ። እውነት አንቺ ጋብዘሽ አምሮብሃል። ታንክ ዩ። ህይወት ሰላም ነው? ህይወት ሰላም ነው። ቤተሰብ ልጆች ሁሉ? እግዚአብሔር ይመስገን። እሰይ ተመስገን። አንተ ጋር ይህንን ቆይታ ሳዘጋጅ እና ሳስብ ዋናው ሀሳቤ እኔና ጓደኞቼ በእኔ የህይወት ስርዓት በእኔ እድሜ ያለ የእኔ ትውልድ እንደ አነስ አድርጎ የሚያወራውን ጉዳይ ሰፋ አድርጎ አውጥቶ ብዙዎች እንዲያዩት ማድረግ ነው። ይሄ ነው ሀሳቤ። ይስማማል? ምንም ከአንቺ ይምጣ እንጂ። እሺ፣ የመጀመሪያው ብዙ ጊዜ የሚከነክነኝ ደግሞ ከብዙ ሰዎች ጋርም የማወራበት ጉዳይ የዚህ ዘመን በግንኙነት በትዳር በህይወት የብዙ ሰዎች መካሪ መሆን እንግዲህ ይሄ ቴክኖሎጂውም ሌላውም ነገር ያግዝና እኔን ጨምሮ ሁላችንም መካሪ ሆነናል። በተለይ በህይወት ላይ፣ በትዳር ላይ፣ በግንኙነት ላይ ትንሹም ትልቁም ሀሳቡን ይሰጣል። መካሪ ማን ነው? ማን ነው ይሄንን ነገር ማድረግ ያለበት የሚለው ሁሉ የሚከነክነኝ ነገር ነው። ከዚህን ጀምር እንግዲህ ለተለያየ ጉዳይ ምክር ያስፈልገናል። ለስራችን፣ ለህይወታችን፣ ለቤታችን፣ ለልጅ አስተዳደጋችን፣ ለብዙ ነገራችን ያስፈልጋል። ግን ምንም አይነት ብዙ አይነት ምክንያት ቢያስፈልገንም ከመካሪው አንጻር ካየሽው በሚመክረው ጉዳይ እውቀት ብቻ ሳይሆን ህይወትም ያለው ሰው መሆን ይቻላል። አንዳንዱ እንደፈለገ ይኖርና ግን የሆነ ነገር ያውቃል። በመረ ደረጃ ያ ፕሪንሲፕሉን ያውቀዋል፣ እውነት ሊሆን ይችላል፣ ግን በህይወቱ ያልተረጋገጠ ነው። ሰዎች የሚያውቁትን እውቀት በህይወታቸው ቢሞክሩት፣ ህይወታቸው እንደ ላብራቶሪ ቢያዩት ለእኔ ይሰራልኝ ለሰውም ይሰራል ብለው ሊያካፍሉ ይችላሉ። እና ወደ ምክር ሲመጣ ያንንም ነገር ይጠይቃል። እነዚህ ነገሮች አዳምረች ነው እዛኛው ሰው ላይ ነው የምትሰሩ። እና እነዚህ ነገሮች በሌሉበት ሰው ሊመክርም አይችልም። ቲክቶኩ ብትል፣ ፌስቡኩ፣ ሌሎች ትስስር ቦታዎች ለእንደዚህ ያሉ ነገር በጣም ምቹ ስለሆኑ እንደው የ19 ዓመትም ልጅ የ23 ዓመትም የ24 ዓመትም የ60 ዓመትም ሰው እኩል ስለ ህይወት ይራቀቃል። እና አንዳንዴ እንዴ ይሄ ነገር ብዬ እላለሁኝ። በሱ ስሜት ነው ይህንን የጠየኩህ። እንግዲህ እንደዚህ እንዳየሽው ማንኛውም ሰው መካሪ ስትይው ያለውን ይሰጥሻል፣ ያውቀውም አያውቀውም። ግን እንደዛ መሆን የለበትም። ፍሬና ትርፍ ግን የለውም። እኔ ልምከር ያለ ሰው መምከሩ ምናልባት ቅናቱን ፍላጎቱን ሊያሳየኝ ይችላል። ተመካሪው ግን የሚሰማውን እውቀት የሚመዝንበት መመዘኛ ከሌለው ሊስት ይችላል። ምክንያቱም በአሁኑ ሰዓት አብዛኛው ሰው ባለው ንግግር የሌላውን ሀሳብ ይመጣል። የራስን ሀሳብ ሌላ ሰው ላይ የማጽናት በንግግር ችሎታ አንዳንዴ እውነትን ስለያዝሽ ሳይሆን ያነጋገር ችሎታሽ ውሸትን እውነት የማድረግ እንኳን አቅም ያላቸው ሰዎች አሉ። አድጓል የንግግር ችሎታ ዘንድሮ። እና አንድ ሰው ካልበሰልና ማገናዘብ የማይችል ከሆነ በተጨማሪም ደግሞ ወይ መንፈሳዊ ወይ ማህበራዊ እሴቶችን እንዲገዛው ካልፈቀደ ማንኛውም የሰው ፍልስፍና አዳዲስ ነገር በመጣ ቁጥር ሊወስዱ ይችላል ማለት ነው። እና ብዙ ሰው ቢመክርም ነገር ግን የሚያጠልበት እንደ ወንፊት የሚመርጥበት ብስለትና እይታ ግን ያስፈልገዋል። በጣም ምን አይነት ነገር ተደጋግሞ ሲነሳ ሰማለሁኝ። እኔም ብዙ ጊዜ እንደዛ ተሰምቶኝ ያውቃል። አርአያ መሆን የሚችሉ እንደ ሞዴል መጠራት የሚችሉ ትዳሮች እየጠፉ እንደውም ደግሞ ወደ አለመኖር ደረጃ እየመጡ ነው። እንዴት ያለ ጊዜ ላይ ደረስን ይላሉ በጣም ትልልቅ ሰዎች። እኔም እንደዛ ይሰማኛል። እንደዛ ይሰማሃል አንተ? በደንብ ይሰማኛል። የምታየው እኮ በትውልዱ መካከል ያዩ ክፍተቶች እያንዳንዱ ሰው የፈጠረው ችግር ብቻ ሳይሆን ትክክለኛውና እውነተኛውን መንገድ የሚነግርን የሚያሳይ አለመኖሩ ነው። ለምሳሌ በጋብቻ ያሉ ሰዎች ህይወቱ የነሱ ብቻ አይደለም፣ የራሳቸው ቢሆንም ነገር ግን የነሱ ሁኔታ ለማህበረሰቡም ነው። እኔ ላለሁበት ማህበረሰብ መኖሬ
በኔ የሚታየው ህይወቴ አኗኗሪ ልጃስ ያደረጊ ሞጣት መግባቴ ከሚስቴ ጋር ያለው ነገር ሲታይ ነው ለማህበረሰቡ ምሳሌ መሆን የሚችለው። አሁን ግን ሞዴል የሆነ ሰው መታጣጡ አንደኛ፣ ሁለተኛ ደረጃ ደግሞ ያገቡትም ሰዎች ለጋብቻ ጥሩ አይናገሩ። ለምሳሌ ያገቡ ባሎች ሲገናኙ እንደሚያወሩት የሚስታቸውን ኃይለኝነት ሚስቶች ሚስቶች ሲገናኙ የባሎቻቸውን ግዴለሽነት ያላገቡ ወንዶች ያላገቡ ሴቶች ሲገናኙ ወንድም ስለሴ ሴትም ስለወንድ ደጋ ደግሞ ስለጋብቻም ሲያወሩ አሁን ታይ ነገር አይደለም። ምናልባት ሊስቁ ይችላሉ፣ ግን የሚያስቁት ሐሳቦች አንዳንድ የህይወት ዘይቤ ሊቀርጹም ይችላል። ልክ ነጮቹ ጋር በፐርሰንት እየበለጠ እንደመጣው ጋብቻን የሚያዋርድ ቤተሰብን የማያከብር አስተሳሰብ መጥቶ አለማግባቱ የዘመናዊነትን ማሳያ እየሆነ ስለመጣ አብዛኛው ሰው ፈርቶ ጭምር ወደ ጋብቻ ይገባል። ምክንያቱም እንደው ከተባለ ያገባን ሰዎች ትልቅ ኃላፊነት አለብን። የኔ ህይወት የኔ ብቻ አይደለም፣ ለማህበረሰቤም የሚታይ ስለሆነ አኗኗሬም በዛ ልክ ልቀርጽ ይገባኛል ማለት ነው። በምክርህ የብዙ ሰው ህይወት ደግፈሃል፣ የብዙ ሰው ልብ ደግፈሃል፣ አጽናንተሃል፣ ሊፈርስ ያለውን ቤት አቅንተሃል። እንዳንተ አይነት ሰው ምን አይነት ህይወት ነው ያለው? ምን አይነት ትዳር ነው ያለው? እንደኔ አይነት ሰው እንግዲህ ሁለት ኃላፊነት ያለበት ነው። የሰዎችን ቤት ማቅናት ብቻ ሳይሆን አንዳንዱ እያቀና የራሱን ህይወት ላይልና የሰውን ሚስት የሰውን ልጅ አቅንቶ የራሱን ህይወት ደግሞ ሊያጣና ሊበላሽበት ደግሞ ይችላል። እንደዛ እንዳይሆንበት በዋነኛነት ማሰብና ማወቅ ያለበት ነገር ምንድን ነው? የእኔ ህይወት መረሳት የለበትም እና ሚዛን ማስጠበቅ መቻል አለብን። እንዴት ነህ አንተ ሚዛን ማስጠበቅ ላይ? ምንም አልል፣ ደህና ነኝ። ምናልባት ስለ እኔ የቤቴ አኗኗሬ ሚስቴና ልጆቼ ይበልጥ ሊናገሩ ቢችሉ፣ የሚገርምሽ ግን በፍጹም የሚገባኝ ነገር አለ። ቤቴ ቢበላሽና ጤናማ ባይሆን ስራዬም ምንም ዋጋ የለውም፣ አቆመዋለሁ ማለት ነው። ስለዚህ ለብዙ ሰዎች ያለኝን እውቀት ያለኝን ጊዜ ያለኝን ልብ የማካፈል ነገር ካለኝ የህይወት የመጀመሪያ የማገለግላቸው የምገኝላቸው ለሚስቴ ለቤቴ ለልጆቼ። እውነት ነው። ስለዚህ ከነሱ የተረፈው ነው ወደኛ የሚመጣው አይደለ? ከእውቀቴ በላይ ህይወቴ ሊናገር ይገባል። በትክክል እውቀቱ ኖሮኝ ህይወቴ ባይናገርልኝ ሰዎችንም ላስት እችላለሁ፣ ወይም ደግሞ ግብዝነት ነው። ምንም ማለት ስራዬና ቤቴ ጥሩ ነው። እንዳልከው በዚህም ብቻ ሳይሆን ህይወት በጠቅላላው ሂሳቡን ስንሰራው ሚዛን የማስጠበቅ ነገር ነው አይደለም? ለዛም ይመስለኛል ሚዛን ሲስት እኮ ነው ብዙ ነገር የሚበላሽ። ብዙ መልካም ነገሮች በዙሪያሽ ይኖራሉ፣ ለአንዱ ትኩረት ብትሰጪ ማጋደሉ ሁሉን ይዘረግፈዋል ማለት ነው። እውነት ነው። እንደዛ እንዳይሆን ሚዛን የጠበቀ ህይወት ይኖራል። በጣም ቆንጆ። ከምክርህም የተረፈ ከስራህም ከውጣ ውረድህም የተረፈ ለጋብቻችሁ የሚል ይህን ቆንጆ መጽሐፍ ጽፈሃል። ትንሽ ንገረኝ እስኪ። ይሄ ለጋብቻችሁ የሚለው መጽሐፍ ወደ 8 ዓመት አላልፈጅብኝም ብለሻል። እውነት ስጀምረው ስቀይረው ሳጠልቀው ሳሰፋው እሺ፣ ቢያንስ ትውልዱ ስትመለከቺ ቤቱ ተበላሽቶ ልጆች ወላጅ አጥተው ባልና ሚስት ሰላም አጥተው እንዲህ ሲታይ ሲበላሽባቸው ሰው ሊፈርድባቸው ይችላል። ተፋቱ እንትና ተብሎ ዜና ሊደረጉ ይችላል። እነዚህ ነገሮች ሳይ ስታጠፊና ሲበላሽብሽ ስላንቺ ረስ የሚያረግና የሚፈርድ ብዙ ነው። በጣም ከሱ ይልቅ ግን በትውልዱ መካከል ይሄ የሚያሳውቅ መንገድን የሚያሳይ አካል ያስፈልጋል ብዬ አምናለሁ። እውነት ነው። እዚህ መጽሐፍ ላይ ስርዓት ነው። ሰው የግል ህይወቱን መጀመሪያ እንዴት እንደሚያሳድግ ትርጉሞቹ እንዲያስተካክል የሚያረግ ነው። ከራሱ የሚነሳ ሀሳብ ነው ያለበትና ይህን መጽሐፍ እንድጽፍ ያደረገኝ በዋነኛነት ለሰው የህይወት መንገድ የጋብቻና የቤተሰብ መንገድ ዋናው መስመር ይሄ ነው በሚል ከራሱ ህይወት ጀምሮ ሌላ ሰው እስከ ማግኘት ልጅ ወልዶ እስከ ማሳደግ ያለውን መስመር ጥርት አድርጎ የሚያሳይ ነው። ሲወድቅ ከምተቸው ገና ከመጀመሪያው ህይወትን ወደ ነገ የሚያሳይ ወደ ትላንት ከመገሰጽ ወደ ነገ ማቅናቱ ይሻላል በሚል የተጻፈ መጽሐፍ ነው። በጣም ፕራክቲካል ስፔሲፊክ የሆነ ሀሳብ ነው። እውቀት ለህይወት በጣም ፍቱን መድኃኒት ከውሳኔ እኩል እውቀት ይመስለኛል። ያወቁትን የመኖር ውሳኔ እጅግ አስፈላጊ ነው፣ ማወቅ ብቻ ሳይሆን። ስለዚህ እንደዚህ ያሉ ነገሮች በጣም ደጋፊ ናቸው። ተመልካቾቻችን፣ እኔም ይመስገንም እንጋብዛችኋለን። እንግዲህ ዝናብ እየመጣ ነው፣ ቡና ልጋብዝ እፈልጋለሁ። ስለዚህ ደግሞ ጠለል ያለ ቦታ እንቀመጥና ቡና እየጠጣን የተቀረውን ጨዋታ እናደርጋለን።
የክብር ቦታችን እንጂ ታደስ ለነገሩ ዝናብ ባይዘንብም ቡና ልጋብዝህ ስበይ ነበር አልገብተሽልኝ ነበር ስለዚህ አመሰግናለሁ ማለት ነው ስለዚህ ቡናችንን እየጠጣን ደግሞ ጨዋታችንን እናደርጋለን እህታችን ትጋብዘናለች ብንወድም ባንወድም የዘመን መቀየር የራሱ የሆነ ተጽዕኖ አለው በመልካምም በዛኛው መንገድ አዲስ አመት ቤተሰብን ድጋሚ ለማየት ትዳርን ድጋሚ ለማየት ግንኙነትን ድጋሚ ለማየት እንደ እድል ይመስለኛል ለኔ ትክክለሽ እሱ ላይ እናውራ ይመስገን አዎ ለክነሽ በጣም ጥሩ አጋጣሚ ነው ይሄ ሰው የህይወቱ ነገር እንዲለውጥ ራሱን እንዲያሻሽል የሚያነሳሳው ነገር አንድ ነገር ያስፈልገዋል ወይ ፍርሃት ይሆናል ወይ ሽልማት ይሆናል የሆነ ነገር ብቻ በተነሳሽነት እንዲለውጥ ከሚያደርገው ነገር አንዱ ያመት መቀየር ነውና ወደ አዲስ አመት ሲመጣ እንግዲህ አዲሱ አመት በራሱ መቀየሩ ትልቅ እድል ጥሩ መዳረሻ እንደሆነ ይታወቃል በዛ ነገር ውስጥ ግን እንዲያው በአዲስ አመት አዲሱ ህይወት አዲስ አኗኗር አዲስ ተስፋ ሰው መያዝ ሲመራረቅም እኮ እንደዛው አይደለም ምኞቱን በዛው ልክ ይገልጻልና ጥሩ አጋጣሚ ነው በተለይ ግለሰቦች ወደ ጋብቻ እንዲገቡ ያገቡ ጋብቻቸውን እንዲያሳድጉ ልጆችም ያሏቸው ልጆቻቸውን የነገውት እንዲያስተካክሉ አይ ቲንክ ጥሩ አጋጣሚ እንደሆነ አስባለሁ ስለዚህ ጥሩ የምነሳሻ ምክንያት ተደርጎ አዲሱን አመት መጠቀም ይቻላል በጣም ሌላ እንደ ሐሳብም እንደ ስጋትም የሚሰማኝ ነገር አለ የወላጅና የልጅ ግንኙነት ጤናማ እንዲሆን ዘመን መዋጀት አለበት አይደለም ዘመኑን የዋጀ ቤተሰብ ጊዜውን የሚያቀበት ቤተሰብ እንዴት ነው መሆን የሚቻለው ምክንያቱም ጭንቅ ላይ ያለ ይመስለኛል የዚህ ዘመን ወላጅ አይመስልህ እኮ በጣም አዎ አንዱም ቅድም እንግዲህ ስለጋብቻ ማስተር አለ አይደለም አዎ አንዱ ለቤተሰብ መፍረስም ለትውልድ መበላሸትም አንዱ እንደ ችግር የሚታየው የወላጅነት መክበድ ልጅን ማሳደግ በጣም ከባድ ከብደቱ በብዙ መልኩ ነው እና ወላጆች እገዛ ያስፈልጋቸዋል እርዳታ ያስፈልጋቸዋል ዛሬ ወላጅነት በጣም ከባድ ነው በጣም ከባድ ወላጆች ልጆቻቸውን የሚፈሩበት ጊዜ ሆኗል የተገለበጠው መንግስቱ በፊት ይፈራ ነበር አሁን ግን ያን ያደርጋል ምን መሰለሽ ወላጅነት ትልቅ ኃላፊነትም ነው እንደገና ደግሞ የስልጣን ኦቶሪቲ ልጄን ቀጥ የማድረግና ስርዓት የማስያዝ ስልጣኔ የምንጠቀምበትም ቦታ ወላጅነት እድልም ነው በሚቀጥለው ትውልድ መካከል እኔ እንድኖር አልፌም እንድኖር ያደርገኛል ለልጅ ልጆቼም እንድኖር የማድረግ እድልም ይሰጣል በዚህ ጊዜ የትውልዱን ነገር ስትመለከች እያንዳንዱ ትውልድ ከሆነ ቤት የመጣ ነው ከሆነ ቤት ከመጣ ደግሞ በሆነ ሰው ያደገ ነው እውነት ነው ያ የሆነ ሰው ደግሞ ልጁን ሲያሳድግ ለራሱ ጥሩ ልጅ እንዲሆን ብቻ ነው የሚያሳድገው ጥሩም ከሆነለት ያው ከተሳካለት ግን ልጆቻችን ስናሳድግ ልጄ ለእኔ ጥሩ ልጅ አርጎ ማሳደግ ብቻ ሳይሆን ለዛ ቤት ጥሩ ባልና ሚስት አርጎም ደግሞ ልጅን ማብቃት ያስፈልጋል እንዲሁም ደግሞ ሲወልድ ጥሩ እናትና አባት እንደሚመስሉ የሚማሩት አሁንም ከእናታቸው ሶስት አሳይመንት አለ ማለት ነው በዚህ ደረጃ ወላጅ የመፍራት እይታ አለው ወይ አይመስልም ፓረንቲንግ ልጅ ማሳደግ ኢንቴንሽናል የታሰበበት ልጄን ከዚያን ስቼ እዚህ ጋር ማድረስ አለብኝ የሚል የታሰበበት በየቀን የሚደረግ ተግባርና ኃላፊነት አሁን ግን እንደዛ አለመሆኑ ወላጅ የልጆቹ እድገት እየፈጠነ ስለሄደ ሁናችን እሺ ቴንኪ እናመሰግናለን ፌር ይስጥልን እሺ ቴንኪ እሺ የልጆቹ ፍጥነት የመረጃም በይ የውሏቸው ፍላጎታቸው በዛው ልክ ሲሆን የወላጅ ቅንነት ብቻ ነው የሚቀረው እውቀትና ጥበብ ከሌለው ያጠፋዋል ያሁኑ ልጅ ደግሞ አይተሽ ከሆነ እኔ ሳልማር ነው እዚህ ደረስኩ እንጂ እንዳስተምር ብሎ እኔ ሳልበላ ነው ያደግኩት ተቸግሬ ላብላ ብሎ ሳልለብስ ነው ያደግኩት ብሎ አልብስ ብሎ ምንም ስስት የለውም ነገር ግን ማደግ ከመጠበቅና ቅርጽ ከማሳያዝ ጋር አልተገናኘ ችግር ይፈጠራልና ትልቁ ችግር ደግሞ ለጋብቻቸው እየታገሉ በወላጅነት ኃላፊነት ደግሞ እንደገና ይሰቃያሉ ከባለና ሚስት ያላቸው ችግር ይፍቱ ወይስ የልጆችን ባህሪ ይግሩ ወይስ የልጆች እና ሁለት ትልልቅ ነገር ክብደቱ በጣም ስለሚታወቅ ለወላጆች ለማወቅ ራሳቸው ለማሳደግ ማንበብ ምክር መውሰድ ሐሳብ መካፈል እንደሚያስፈልጋቸው ነው በጣም ብቻቸው በጣም የሚገርመው እንደው ትንሽ ደግሞ ለጨዋታ አንድ ጊዜ ስታወራ ሰምቼ በጣም ያሳቀኝ ነገር
በጥርስ ብሩሽ ተጣልተው ካልተፋታን ብለው የሚመጡ ባልና ሚስቶች አሉ ብለ ስታወራ ሰምቻለሁ። እና ዝም ብሎ ለሰሚ ያስቃል አይደለ? በጥርስ ሳሙናና በጥርስ ብሩሽ መጣላት በጣም ብዙ ጊዜ እንደው የሚገርምህ ነገር ምንድነው? ለምክር ወይ ደግሞ ያንተን ድጋፍ ፈልገው ከሚመጡ ሰዎች ወይ ጉድ አሁን ይሄ እንዴት እንደዚህ ያደርሳል ብለህ እንደግለሰብ በጣም የሚገርምህ ነገር ምንድነው? የሚገርምሽ በጣም ብዙ አለ። አዎ በጣም ብዙ አለ። ግን የሚገርመው ለነሱ ምክንያት ስለሆነ እነሱን አንደርስታንድ ባረግ ይሻለኛል ብዬ እንደነሱ ትልቅ አርግ ያዋለሁ እንጂ እነሱ ነገሮች ነግሪሽ ይችላል። ለምሳሌ አንድ አይነት እምነት ያላችሁ ሰዎች ሊያናድዳት ብሎ በዚህ ቀንማ በጾም ጊዜ መበላት የሌለበትን ነገር ይሄዱ ይበላል። የበላው እሷን ለማናደድ እሺ እና በላው ሲላት የበላው ኩሱ ይቀስፈውም እግዚአብሔር ነው መቼም ከዛ ጉዳይ ይቀስፈው ነው መንፈሳዊ ጉዳይ ስለሆነ። ነገር ግን በዚህ ጉዳይ ይሄ ትዳር አይቆምም ማለት ይደረሰ ከዛ እውነት ክን ነው ምን ልልሽ ብዬ ነው አንድን ነገር ከመተይበት ቦታ አንጻር ይወሰናል ብያስባል። አቲቲዩድ አንዳንዴ ኔጌቲቭ ሲሆን አሁን ለምሳሌ ቀደም ያርኩሽ የጥርሳሙ ነው ጉዳይ እሱ ብቻ ላይ ይችላል ነበር የተጠራቀመ ብዙ ምሬቶች አመለካከቱን አሉታዊ የሚያደርጉ አንደኛው ሌላኛው ነው የመገፋፋት ነገር አለ። ምናልባት ያቺ እዛን ቀን ማስተንፈሻው ናለች የዕለቱ ርዕስ ሰበባው ያ ሲመጣ ግን ይሄኛው ሁሉ ተጎትቶ ነው አብሮ የሚወጣ እና ለዚህ ነው እኛ በጋብቻው ዓለም የዕለት የዕለቱ ነው ጠረጉት የምንለው። ልክ የጠብታዋ በርሜል እንደሚሞላ በጋብቻ መካከል ያሉ ችግሮችን ጠብ ጠብ ይያሉ የመሙላት አቅም አላቸው እና በጣም ከዚህ በላይ የሚያስቁ የጥል ምክንያቶች አሉ። በጣም ብዙዎች አሉ። ለምሳሌ ብርቱካን ልጦም ይበላ ነው ቆርጦም ይበላ መቆረጥ ነው ያለበት ሲል መላጥ ነው ያለብኝ ከምትል ቢስት ጋር አሁን የራስ ብርቱካን እንኳን መቅረት ይችላል ባይበሉስ ግን የጥልጥል ምንድነው ስቲ አመለካከትን ያሉበት ተከታታይ ቀናትን መቼም ብዙ ይኖራል። አዎ ብዙ ጊዜ የሚጠቀስ ነገር ሰማለው እናቶቻችን ያን ሁሉ ይችላል ይሄን ሁሉ ይችላል አባቶቻችን በዚህ እች ደሞዝ ቤተሰብ አስተዳድረው ይሄ ትውልድ በጣም ራስ ወዳድ ስለሆነ ሰፊ ልብ ስለሌለው መሸከም ስለማይችል ነው ህይወቱ እንደዚህ የሆነ ያለው ብለው ሰዎች ትናንትናና ዛሬን በዚህ መንገድ አስቀምጠው ሲያወሩ ሰማለው። እንደ ድሮ እናቶችና እንደ ድሮ አባቶች ሆኖ መኖር ይቻላል በዚህ ዘመን? ትክክል ነውስ አልቻላችሁም ተብሎ መወቀስ ትክክል ነው? እንግዲህ ጋብቻ ድሮም አሁንም ያው ነው። ድሮም የወንድና የሴት አሁንም የወንድና የሴት ድሮም ይወለዳል አሁንም ይወለዳል። ምናልባት የተጽኖ አይነቶቹ ሊለያይ ይችላል። የቀድሞውና ያሁኑ ግን ከለየች ወላጆቻችን በታያቸው በደንብ ታቂያለሽ። ለምሳሌ የኔ እናት ብዙ አይነት ኒድ የላት ህይወትን ከመኖር ልጆቿን ከማሳደግ ዋጋ ከፍላ የምትገኝ ምርካታ እንጂ ተጠቅማ ስለምታገኙ ደስታ አይደለም። ቀን በየለት የቤቱን ኃላፊነት የልጆች ብላ የባሌን ብላ አባቴም እንደዛው እኔ በብዙ መልኩ አንስቻቸውም አቃምና ቀድሞ የነበረው ወላጆቻችን ብናስባቸው ፍላጎታቸው ትንሽ ነው እና ባገኙትም ይረካሉ። ብዙም እኮ እንደምናማቸው ክፉ እኮ አይደለም የድሮዎቹ በዚህ ዘመን ነው እንዲያውም ራስ ወዳድነት የነገሰው። አዎ እኔ አሁን አባቴ እጪ ሊበላ ግብዣ ካለበት ወስብሰባ ካለበት ለእናቴ ነግሮ ዛሬ አይደለም ልሽ በፊት ሞባይል በሌለበትም ጊዜ ነግሮ እንድትበላ አርጎ ይዞም የሚመጣው ነገር ነው። ገብቶሻል? ውስጡ እጪ ጥሩ ነገር ሲበሉ ሚስቴ ሳትበላ ይሉ ነበር ይድሮቹ። እኔ እንደዛ ነው የማስብና በአሁን ጊዜ ግን ሰው በጣም ሰልፊሽ ነው። ደስታው ይሄ አሁን ዓለምን የገዛ አመለካከት አለ። ኢንዲቪጁዋሊዝም ማቴሪያሊዝም ፐርሰናል ኦነርሺፕ ቢባል ሰው የኔ የሚል ነገር ማብዛቱ እነዚህ ነገሮች ስትመለከቺ ሰው በጣም ጥቅሙን ብቻ ነው የሚያየው የራሱን ምቾቱን። ድሮ ግን ይኖር የነበረው መጠቀምን ብቻም አይደለም
የሰው ልጅ ማንኗሩ እሱ ጋር ያለውን ነገር ለሌላ በመስጠት ቢቃኝ የሚገርምሽ ሀገሮች ይድናሉ፣ ቤተሰብ ይድናሉ፣ ማህበረሰብ ይድናሉ። ትምለሽ ዓለምን እንኳን ብትመለከች በረሃ የሆኑ ሀገሮች እኛ ልንዝናናባቸው እንሄዳለን። እኛ የሌለ እነሱ አላቸው፣ እነሱ ደግሞ ያላቸው የሌላቸው እኛ ጋር ደግሞ አለ። አንዱ ሀገር ለአንዱ ሀገር፣ አንዱ ሰው ለሌላ ሰው፣ ወላጅ ለልጅ፣ ባል ለሚስት፣ ሚስት ለባል፣ ወንድ ለሴት፣ ስሪት ተፈጥሯችን እንኳን እንደዛ እንደዛ በሚሆንበት ጊዜ ጋብቻ ድሮና አሁን ብቻ ሳይሆን ወደፊት ስልጣኔ ይፈልጋል ቢመጣ አንደኛው ለሌላኛው የመኖርን ነገር ስለሚያዳብር ሰላማዊ አኗኗር መኖር እንችላለን። ቡናችን ደርሷል። እሺ፣ እናመሰግናለን። ሽታው በጣም ልዩ ነበር። ወደ ትዳር ሲሄዱ ከዚህ ቀደም የነበረ ነፃነታቸው፣ ከዚህ ቀደም የነበረ የሚወዷቸው የሚያደርጓቸውንም ነገሮች ይዞ ወደ ትዳር የመግባት ፍላጎት፣ እንደዚህ ያሉ ነገሮች ይስተዋላሉ በወንዱም በሴቱም። እና ብዙ ጊዜ ማንስማማው ማይበረክትልን ለዛ ነው ብለን እንላለን። እንደዛ ይሰማሃል? አዎ፣ ልክ ነው። እንዲያውም በእኛም በቢሮ ስራችን ትልቁ ጋብቻ ላይ አንዱ ችግር የሚባለው ሰዎች አግብተውም እንዳላገባ መኖር ስለሚፈልጉ፣ አንድ ሰው ልክ አገባ ሲባል ትልቅ የማህበራዊ ስፍራ ለውጥ አርጓል፣ ሽፍት አርጓል። ያገባ ሰው ራሱ የራሱ አርጎ ማሰብም የለበትም። እኔ አሁን የሚስቴ የልጄ ነኝ፣ ያማረኝና ደስ ያለኝን ነገር አላረግ። በምን ካልሽ ገንዘብ አጠቃቀሜ፣ ጊዜ አጠቃቀሜ፣ የማገኛቸው ሰዎች፣ የማደርጋቸው ድርጊቶች ሁሉ ሚስትና ልጆቼ ነው እንዴ ታሳቢ ማድረግ አለብን። አንዳንዱ እሱ ሳያስብ ገንዘብ እንደ ቀድሞ እያወጣ አርባ አርብ መዝናኛዬ ነው፣ ቅዳሜ ከጓደኞቼ ጋር ነኝ፣ እሁድ ተኝቼ ነው ሙሎ ብሎ አግብቶ እንደዚህ ይቻላል? ቅዳሜ የተዝናና እሁድ እንደዛ። ስለዚህ ሳያገቡ የኖሩበትን አኗኗር ልክ ወደ ጋብቻ ሲገቡ ለጋብቻው በሚመጥን መልኩ አጀስት መደረግ አለበት። ጊዜን አሁን የምትፈልግ ሚስት አለች፣ ባል አለ። ገንዘቤን አሁን ከሚስቴ ጋር ከቤቴ ጋር አስተያየቼ ነው። የቀደመው ፕሮግራሜ ከጓደኛ ይሆናል ፕራዮሪቲ፣ አሁን ሚስቴ ናት። ልጅ ደግሞ ሲወለድ እንደገና አሁንም ይሸርፈዋል ጊዜውን። ልጅ ስደግሚ እንደገና ጨምሮ ይወስደዋል። በየጊዜው ህይወትን ካለው ነገር ጋር አጀስት እያደረገ ሄዳል። ወደ ጋብቻ የገባ ሰው ለጋብቻ ራሱን አጀስት ካላደረገ ችግር ይፈጠርበታል። እንዲያውም ልንገርሽ፣ የአብዛኛው ሰው ችግር ቀድሞ የለመደውን ነገር ለማድረግ ነው የሚጣለው። ግን አንደኛው ፕሪንስፕል በጋብቻ ሰላምና አንድነት ከፈለግሽ ቀድሞ የምታደርጉትን ነገር ሁሉ ለጋብቻው ካልጠቀመ ተውት ነው። እኛ ደግሞ ካልጠቀመ በጣም በጣም ቆንጆ ነገር ነው እያነሳ ያለው። በተለይ በወጣት ባለትዳሮች መካከል ያለ ሀሳብ ይመስለኛል ይሄ። አይደለም የቀደመው ይዞ የመጡትን ነፃነት የሚፈልጓቸው ነገሮች ሁሉ የማስቀጠል። በምን እንዝጋው ይህንን ወሬያችንን? ሰዎች ምን ቢያውቁ ደስ ይልሃል? ያገባም ያላገባም ግንኙነት ላይ ያለም የሌለም በብዙ ህይወቱ ጣውረድ እየወጣ እየወረደ ያለውም ሰው ለህይወቱ መሰረታዊ አስኳል ነገር ምንድን ነው? አንድ ነገር ባነሳልሽ፣ ሰው በመጀመሪያ ራሱን ማክበር አለ። እውነት ነው። ራሴን ማላከብር ከሆንኩኝ ማንንም ራሱን የሚያከብር ሰው እዚህ እንትን ታች ጋር ታገኝ። ራሴን አከብረዋል፣ ቀበለዋል። ራስን መቀበልና ማክበር ደግሞ አንቺን እንድቀበልና እንዳከብርሽ ያ አንቺም እንደሌለሽ አለ። ስለዚህ በመጀመሪያ ሰው ራሱን ሊያከብር ሊቀበል ይገባል። አንደኛው እሱ። ሁለተኛው ደግሞ ጋብቻን ሰው ማክበር አለ። የሚያኮራ ነገር ነው። ትልቁ ግንኙነት ነው። አንድ ሁለት ሰው ድካም ሲኖር እየተረዳዳ፣ በደል ሲኖር ይቅር እየተባባለ፣ መድረሻ ሲኖር እኩል እየሮጠ አብሮ መሄድ ካልተለማመደ መስሪያ ቤት፣ ሃይማኖት ተቋም፣ ሰፈር ላይ በሰላም መኖር ይችላል? የሪሌሽንሽፕ እስኪል የምታዳብሪ ከምትወጁና የኔ ከምትው ሰው ጋር። ጋብቻን የሚያከብር ሰው አኗኗሩም ይለያል፣ በደንብ ይለያል። ጋብቻን ልናከብረው ይገባል። ጨዋታችንን ወደኸው ይመስገን። የኔንም ጥያቄ የጓደኞቼንም ጥያቄ ምናልባት ይህንን ፕሮግራም እየተመለከቱ ያሉ ተመልካቾቻችንንም ጥያቄ ያነሳሁ ይመስለኛል። እንደው በጨረፍታ በጣም አመሰግናለሁ። መልካም ጊዜ እንዲሆንልህም እመኛለሁ።
ፋና ቀለማት የረፍት ቀናችሁ ማረፊያ ነው። እናንተን የሚመስል ፕሮግራማችን ነው። በዚህ በጣም ደስ ይለናል። ዛሬ ከህይወታችን ከጓዳችን እንደዋል አይደለም ከጥያቄዎቻችንም የተነሱ ሐሳቦችን አንስተን ቆይታ አድርገናል። ደግሞ በቀሩ ጉዳዮችን ዘልቃለን። በእያላችሁበት የረፍት የደስታ ቀን እንዲሆንላችሁም ጭምር እንመኛለን። እናመሰግናለን።